በኢትዮጵያ የመጀመሪያ የሆነው የግዙፍ እቃዎች ማንሻ ወይም ክሬን ማምረቻ ኢንዱስትሪ ተመረቀ። የውጭ ምንዛሪ ወጪን ከማስቀረት በተጓዳኝ ኢንዱስትሪው በሀገሪቱ ልማት ውስጥ ጉልህ ሚና ይኖረዋል ተብሏል። አበባ ኃይሌ ከአይጂ ኢንጂነሪንግ በኢትዮጵያ ባለሀብት የተቋቋመ ነው። ኢንዱስትሪው ትላልቅ እቃዎች ማንሻ ማሽኖችን ማለትም ክሬኖችን ያመርታል። ሄዶቨር እና ጋንትሪ የተሰኙ ክሬኖችም ዋነኛ ምርቶቹ ናቸው። ይህ በአይነቱ በኢትዮጵያ የመጀመሪያው በአፍሪካ ሁለተኛ የሆነው ኢንዱስትሪ በ30 ሚሊየን ብር ገደማ ነው የተቋቋመው። በምረቃ ስነ ስርዓቱ ላይ የተገኙት የንግድ ሚኒስትር ዴታ አቶ ታደሰ ኃይሌ በብረታ ብረትና በኢንጂነሪንግ ዘርፍ ገቢ ምርቶችን በመተካት ረገድ ለውጥ እየተመዘገበ መሆኑን ገልጸዋል። ባለፉት 4 ዓመታት ብቻ ለኮንስትራክሽን እና ለመሰረተ ልማት ግንባታ የሚያገለግሉ ሀገራዊ የብረት ምርቶች ከ1.5 ሚሊዮን ቶን በላይ እንደደረሰ ማስታውቀዋል። ከባድ ዕቃ ማንሻ ክሬኖች በሀገር ውስጥ መመረታቸው የግንባታ ፕሮጀክቶችን ከማፋጠን አኳያ ሚናቸው የጎላ ነውም ብለዋል ሚኒስትሩ። ሀገራችን በአሁኑ ወቅት ያሏትን ወንዞች በመጠቀም የመስኖ ልማትን በከፍተኛ ደረጃ ለማስፋፋት እያስፋፋች ያለች ሲሆን የመስኖ ግድብ በሮችና ክሬኖቻቸው ለዘመናት ከውጭ ሲገቡ የቆዩ ሲሆን የዚህ ኢንዱስትሪ መመስረት የመስኖ ልማታችንን ከገመትነው በላይ እንዲስፋፋ የሚደግፍ ይሆናል። ፋብሪካው አሁን ከባድ ጭነት የሚሸከሙ የሚጭኑና የሚያወርዱ ለተለያዩ የወደብ የመርከብ የከባድ ኢንዱስትሪ ምርቶች ባለ 8 ቶን ባለ 10 ቶን እና ባለ 16 ቶን ክሬኖችን በማምረት ስራ ጀምሯል። በሂደት ግን እስከ 60 ቶን ዕቃ የማንሳት አቅም ያላቸው ክሬኖችን እንደሚያመርቱ የKIG ኢንጂነሪንግ ባለቤትና ዋና ስራ አስኪያጅ አቶ ካሳይ ገብረ እግዚአብሔር ገልጸዋል። ለአፍሪካ ኦልሞስት ለዚህ ለኛ ዞን የኢስት አፍሪካ ለተወሰነ ጊዜ እንጀምራለን፣ ኤክስፖርት እንጀምራለን። ከዛም እስከ አንጎላ ብዙ ነገር ማርኬቲንግ የሆኑ ከጀርመን ካምፓኒዎች ጋር ይሄ ሆስት ፋብሪካ ያላቸው ከነሱ ጋር ዲል ያደረግነን። አሁን ከነሱ ጋር የጀርመን አምርቶ ነበር የሚያመጡት። እነሱም ከኛ ጋር አሁን ብዙ ኮንታክት ያደረጉ ነው። የውጭ ምንዛሪን ከማስቀረት ባሻገር በቅርቡ ምርቱን ወደ ውጭ በመላክ ገቢ ለማምጣት እየሰራን ነው ብለዋል።